ተነስተለን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ለእናንተ ሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀረብን። ከመረጃዎቻችን መካከል አበይት ነጥቦችን እናስቀድም። በአማራ ክልል የመሬት ወረራ አስፈሪ ደረጃ ደርሷል ተባለ። በክልሉ የመሬት ወረራ አስፈሪ ደረጃ ደርሷል ሲሉ የክልሉ ርዕሰ መስተዳድር ተናግረዋል። መንገድና ተላልቅ ግድብ በሚሰራባቸው አካባቢዎች ሆን ብሎ ለማት ለማደናቀፍ የሚሰራው ስራ እጅግ በጣም የሚያስደነግጥና የሚያስፈራ ነው ሲሉ ርዕሰ መስተዳድሩ በዝርዝር የተናገሩትን ጉዳይ በዜናችን ይዘናል። አማራን ከኦሮሚያ ከትግራይና ከሌሎች ህዝቦች ጋር በግድ ጦርነት እንዲከፍትና ኢትዮጵያ እንድትፈራረስ የሚፈልግ መንግስት ተፈጥሯል ብለን ለመወሰን በቂ ምክንያት አለን ሲል የአማራ ህዝባዊ ማህበራት ፎረም መግለጫ አውጥቷል። የአማራ ህዝባዊ ማህበራት ፎረም ይህንን ያለው በወቅታዊ ጉዳዮች ላይ ባወጣው መግለጫ ነው። በዝርዝር የምንመለከተው ሌላኛው ጉዳያችን ነው። ውድ ቤተሰቦቻችን፣ ከነዚህ በተጨማሪም የአማራ ህዝብ የተደራጀ ተሳትፎ እንዲያደርግ ጥሪ ስለቀረበበት አንድ ጉዳይ፣ በኢትዮጵያ የሀገራዊ መግባቢያ ቋንቋ አስፈላጊነት ላይ ተገቢው ትኩረት እንዲሰጠው መጠየቁ፣ እንዲሁም ሌሎች በዝርዝር የያዝናቸውን ጉዳዮች ወደ እናንተ የምናደርስ ይሆናል። እናንተም እስከ መጨረሻው አብራችሁ እንድትሆኑ፣ ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ እንድታደርጉና የደወል ምልክቷንም እንድትጫኑ በአክብሮት ጋበዝን። አብራችሁን ስለምትሆኑ ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። በኦሮሚያ ክልል ጉጂ ዞን በ2 ቢሊዮን ዶላር ካፒታል ወርቅን በዘመናዊ መንገድ የማውጣት ስራ ተጀመረ ተባለ። የታይም ጄኔራል ቢዝነስ ግሩፕ አካል የሆነው ታይም ማድን በዞኑ በአናሶራ በቦሬና በአርዳጂላ ወረዳዎች የወርቅ ማውጣት ስራን አስጀምሯል። ስራው የገናሌ ወንዝ ተፋሰስን ተከትሎ የሚከናወን ነው ተብሏል። የድርጅቱ ባለቤት አቶ መኩሪያ ባሳዬ ከፍተኛ በጀት በመመደብ ወርቅን በዘመናዊ መንገድ ለማምረት የሚያስችል ስራ ተከናውኗል ብለዋል። ስራው የአካባቢውን ወጣቶች በማሳተፍ የሚከናወን ሲሆን ከ6700 በላይ ወጣቶች በወርቅ ማጣራት ዘርፍ ስልጠና እንዲያገኙም ተደርጓል። ወጣቶቹ በቀጣይ በሚፈጽሙት ስምምነት መሰረት በድርጅቱ የሚቀርቡ ማሽነሪዎችን በመጠቀም ከድርጅቱ ጋር እንደሚሰሩ ተመላክቷል። ድርጅቱ አናሶራ ቦሬና አርዲጂላ ወረዳዎችን የሚያገናኝ 41 ኪሎ ሜትር የጠጠር መንገድ ያስገነባ ሲሆን መንገዱ የየአካባቢው ማህበረሰብን ከየአቅራቢያ ዋና መንገድ ጋር የሚያገናኝ ነው የተባለው። በዞኑ የአናሶራ ወረዳ ዋና አስተዳዳሪ አቶ ውዱ ሮባ በአካባቢው ያለውን የማዕድን ሀብት ለሀገርና ለሕዝብ በሚጠቅም መንገድ ለመጠቀም በዘመናዊ መንገድ የሚደረገው የወርቅ ማውጣት ስራ ፋይዳው የጎላ ስለመሆኑ ተናግረዋል። በዘመናዊና በተደራጀ መንገድ በተለያዩ ድርጅቶች የተጀመረው ስራ በማዕድን ማውጫ አካባቢዎች የሚታየውን ህገወጥ እንቅስቃሴ የሚያስቀረው ነው ተብሏል። የወልዲያ ከተማ አስተዳደር ከከተማው ሊወጣ የነበረ ህገወጥ የጦር መሳሪያን በቁጥጥር ስር አዋልኩኝ አለ። የወልዲያ ከተማ አስተዳደር ጸጥታ መምሪያ አደረኩት ባለው የተቀናጀ ክትትልና ፍተሻ ከከተማው ሊወጣ የነበረ ህገወጥ የጦር መሳሪያን በቁጥጥር ስር መዋሉን አስታውቋል። መምሪያው የህብረተሰቡን አስተያየትና ጥቆማ መሰረት አድርጌ ባደረኩት ክትትል ታህሳስ 14 ቀን 2015 ዓ.ም ከቀኑ 11 ሰዓት ላይ በአንድ የጭነት መኪና የተጫነ 4925 የክላሽ ጥይት፣ 316 የብሬን ጥይት፣ 4 ቦምብ፣ 4 ክላሽና 1 ብሬን ይዣለሁኝ ሲል በምክትል ኃላፊው በኩል አስታውቋል። የወልዲያ ከተማ ኮሚኒኬሽን እንደዘገበው የመምሪያው ምክትል ኃላፊ አቶ አቤል አራጌ የአካባቢውን ሰላምና ጸጥታ ከስጋት ሙሉ በሙሉ ለማላቀቅ የህብረተሰቡን ጥቆማና ድጋፍ ተጠናክሮ እንዲቀጥል ጥሪ አቅርበዋል። ህጋዊ ታጣቂ እንጂ ህገወጥ መሳሪያ አዘዋዋሪ የሰላማችን ጸር ነውና የተጀመሩ ጥቆማዎች ተጠናክረው ይቀጥሉም ሲሉ መልእክት ማስተላለፋቸው ተዘግቧል። በኢትዮጵያ የሀገራዊ መግባቢያ ቋንቋ አስፈላጊነት ተገቢ ትኩረት እንዲሰጠው ተጠይቋል ተባለም። ኢትዮጵያ አሁን ያለችበት አስቸጋሪ የሰላም እጦትና የፖለቲካ ሁኔታ ስርዓታዊና መዋቅራዊ እንደሆነ ሰሞኑን ሀገራዊ የመግባቢያ ቋንቋን አስመልክቶ በተካሄደ የባለሙያዎች ውይይት ላይ ተጠቅሷል። በከፊልም ቢሆን ወጣት ልጆች ላይ በትምህርት ፖሊሲና አፈጻጽሙ ላይ ባለሙያዎቹ ተሰርቷል ያሉት ብልሹ አካሄድ አሁን ላለው ችግር በምክንያትነት ተጠቅሷል። ወጣቱ ትውልድ ሊያገኝ ይገባው የነበረውን ትምህርትና ሀገራዊ ማንነትን እንዲያገኝ አለመደረጉም አስተዋጽኦ ማድረጉም የተመላከተው። በዩናይትድ ስቴትስ ከፍተኛ የትምህርት ባለሙያ የሆኑት ዶክተር አዳነ ገበያው ሀገራዊ መግባቢያ ቋንቋ እንደ አንድ ሀገር የትምህርት አይነት መሰጠቱ ከመማር ማስተማርና ከትምህርት ጥራት አኳያ ጠቀሜታ አለው ብለዋል።
አሁን በኢትዮጵያ ከተጀመረው ሀገራዊ ምክክር ኮሚሽን ተግባር አንጻር ከፍተኛ እንደምታ ቢኖርም ትኩረት ተነፍጎት እንደሚታይ ያብራርተዋል። በአዲሱ የሀገሪቱ ስርዓተ ትምህርት የሀገሪቱ የሥራ ቋንቋ የሆነው አማርኛን እንደ አንድ የትምህርት አይነት በሀገራዊ መግባቢያ ቋንቋነት እንዲሰጥ አልተደነገገም ያሉት የትምህርት ባለሙያው ይህ መስተካከል እንደሚገባው ማመልክተዋል። ለዚህ ጉዳይም መፍትሄ ለማፈላለግ ይረዳ ዘንድ በሚመረስ ድርጅት ውስጥ ውይይት መካሄዱን የገለጹት ደግሞ የፒፕል ቱ ፒፕል መስራችና ዋና ዳይሬክተር ዶክተር ናውጋው ማህሪ ናቸው። ኢትዮጵያ የብዙ ቋንቋዎች ባለቤት ብትሆንም እሱን የሚያገናኝና ህዝቡን የሚያስተሳስር ብሔራዊ የመግባቢያ ቋንቋ አስፈላጊነት ትኩረት ሊሰጠው ይገባል ሲሉ ዋና ዳይሬክተሩ አሳስበዋል። ዶች ቬሌ ነው የዘገበው። የአማራ ክልል ህዝብ ለወሳኝ ኩነት መዝገባ የነቃና የተደራጀ ተሳትፎ እንዲያደርግ ሲል የአማራ ክልል ወሳኝ ኩነት መዝገባ አገልግሎት ጥሪ አቀረበ። የአማራ ክልል ወሳኝ ኩነት መዝገባ አገልግሎት ምክር ቤት ሁሉም ሁነቶች ተመዝግበው የመረጃ ምንጭ ሆኖ ማየት በሚል መሪ ሐሳብ የክልሉ ርዕሰ መስተዳደር ይልቃል ከፋለ በተገኙበት የግምገማ መድረክ በባህር ዳር እየተካሄደ ነው። በአማራ ክልል ባለፉት 6 ዓመታት በዘርፉ የተከናወኑ ተግባራትም እየተገመገሙ ነው ተብሏል። በቀጣይ የወሳኝ ኩነት መዝገባ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጠቀሜታ በሚኖረው መልኩ መካሄድ እንዳለበትም በመድረኩ ተጠቁሟል። የአማራ ክልል ወሳኝ ኩነት መዝገባ አገልግሎት ዋና ኃላፊ ወይዘሪት ማዛ በዛብህ የወሳኝ ኩነት መዝገባ አገልግሎት በሁሉም ሃይማኖቶች የተፈቀደ ነው ብለዋል። በሚቀጥሉት 10 ዓመታት የክልሉን ወሳኝ ኩነት መዝገባ 80% ለማድረስ በትኩረት መስራት እንደሚገባም ገልጸዋል። ዋና ኃላፊው እንዳሉት የክልሉ ህዝብ የወሳኝ ኩነት መዝገባን ጥቅም በመገንዘብ በመዝገባው የነቃና የተደራጀ ተሳትፎ ማድረግ ይጠበቅበታል። የህዝብን አንድነት ለማስጠበቅ፣ ማንነትን ለማረጋገጥ ማስረጃ እንዲሆን ፍትሃዊ የሀብት ክፍፍል እንዲኖርና የመንግስት ተቋማት የሚሰጡት አገልግሎቶች በትክክለኛና ፍትሃዊ መረጃ ላይ ተመሰረተ እንዲሆን ለሌሎች አገልግሎቶችም የወሳኝ ኩነት አስፈላጊ እንደሆነ የአማራ ክልል ወሳኝ ኩነት መዝገባ አገልግሎት መረጃ ያስረዳል። አሰቃቂ ህልፈተ ህይወት የሀገራችን መለያ ከሆነ ሰነባብቷል። ሀገሪቱስ ወዴት እየሄደች ነው? ለምን የሰው ደም እንደ ክረምት ውሃ በየቀኑ ይፈሳል? የሀገራችን መጻኢ ዕድል አደጋ የተጋረጠበት እየሆነ ነው። በኢትዮጵያ ሶማሌ ክልል ሐምሌ 28 ቀን 2010 ዓመተ ምህረት በቤንሻንጉል ጉሙዝ ክልል በደቡብ ክልል ከ2010 ዓመተ ምህረት ጀምሮ እስካሁን ድረስ ክርስቲያኖች ታረዱ፣ ካህናት ከመቅደስ ተገድለው ነዳጃር ከፍክፈው እንደ ሻማ ተቃጠሉ፣ አብያተ ክርስቲያናት ተቃጠሉ፣ በኦሮሚያ የወሎ ሙስሊሞች በግፍ በጭካኔ ታረዱ፣ በጅምላ ተቀበሩም። አማራ በመሆናቸው ብቻ ተለይተው እናቶች ተደፈሩ፣ ወጣቶችና ሴቶች በአሰቃቂ ሁኔታ በግፍ ተጨፍጭፈው በጅምላ ተቀበሩም። በትግራይ ወራሪ ኃይል በሞቱ ወገኖቻችን ሐዘን የፈሰሰው እንባችንና ደማችን ሳይደርቅ ሌላ እንባ ሌላ ደም በኦሮሚያ ወለጋ ወንዝ ሆኖ እየወረደ ነው። ሰው የዘራውን ያንኑ ያጭዳል፣ እንክርዳድ ዘርቶ ስንዴ ማጨድ አይችልምና። ተፎካካሪ ፓርቲዎችና መገናኛ ብዙሃን የአስክሬን ቁጥር እንድትነግሩን አንፈልግም። ሰው እንደተበላሸ ቲማቲም በየቦታው መደፋቱ ሊሰማን ይገባል። ወለጋ ላይ የተፈጸመው ዘርን የማጥፋት ሥራ ጥቁር ጠባሳ ነው። የአማራ ተወላጆች በማንነታቸው ተለይተው ደማቸው እንደ ውሃ ፈሷል፣ ቤታቸው ተቃጥሏል፣ ወገኖቻችን በአሰቃቂ ሁኔታ ተገድለዋል። አሁንስ ብልጽግና የምትባሉ የመንግሥት አካላት የምትናገሩት ሁሉ በአማሮች ደም እንደ መቀለድ ይመስላል። መሬትም በአማራ ደም ታጥባለች። በኦሮሚያ ክልል የአማራዎች እንባ ከደም ተዋህዶ እየፈሰሰ ነው። ዛሬም ሕፃናትና አቅመ ደካሞች ሞትን ሸሽተው ሲሄዱ አውሬ እየበላቸው ወንዝ ውስጥም እየሰጠሙ ነው። የልጆቼንና የባለቤቴን አስክሬን ጅብ እንዳይበላብኝ እባካችሁ ቅበሩልኝ ማለት ዛሬ ላይ ቅንጦት ሆኗል። ኦሮሚያ የደም መሬት፣ እግዚአብሔር ያስብሽ በምህረት። የብዙ ሺህ ሰው ደምን ጠጥተሻል፣ ያም ቢሆን ግን አልረካ ብለሻል። ዛሬ ሞት ትጠጫለሽ እንደ ውሃ በየዳር ድንበርሽ በየበረሃ ማለቱ ይበቃል። ምክንያቱም መንግሥት አማራ ተገዶ ከኦሮሚያ ከትግራይ ከሌሎች ሕዝቦች ጋር ጦርነት በመክፈት ኢትዮጵያ እንድትፈርስ ይፈልጋል ብለን የአማራ ሕዝባዊ ማኅበራት ፎረም ተገንዝበናል። በተለይም በዚህ የዘር ማጥፋት ወንጀል የተሳተፉ አካላትን ለዓለም አቀፉ ፍርድ ቤት ለማቅረብ በጀመርነው ዲጂታል የፊርማ ማሰባሰብ ሥራ አመርቂ ውጤት እያመጣ ስለሆነ ለሁለገብ ትግላችን ቴሌግራም ላይ ስቶፕ አማራ ጄኖሳይድ ፒቲሽን ኮሌክቲንግ ሰርችን በማድረግ ይፋ በተደረገው ሊንክ ድምፅ እንድትሰጡ በወገኖቻችን ስም ጥሪ እናቀርባለን የሚለውም የአማራ ሕዝባዊ ማኅበራት ፎረም ታህሳስ 15 ቀን 2015 ዓ ም ከባህር ዳር ያወጣው መግለጫ።
ዩናይትድ ስቴትስ ገለልተኛ የሰብአዊ መብት መርማሪዎች ወደ ትግራይ ክልል እንዲገቡ ጽኑ ፍላጎት እንዳላት በውጭ ጉዳይ ሚኒስትሯ በኩል ተናግራለች። የውጭ ጉዳይ ሚኒስትሯ አንቶኒ ብሊንከን እንዳሉት ሀገራቸው ገለልተኛ የሰብአዊ መብት መርማሪዎች ወደ ትግራይ እንዲገቡ ከፍተኛ ትኩረት የሰጠችው በክልሉ የሰብአዊ መብት ጥሰቶች መኖር አለመኖራቸውን ለማረጋገጥ ነው። ኢትዮጵያ ውስጥ በጠላትነት መፈላለግ እንዲቆም የጠመንጃ ድምጽ እንዳይሰማ ብሎም የሰብአዊ መብት ጥሰቶች መቀነሳቸውንና የሰብአዊ ረድኤት ወደ ትግራይ መድረሳቸውን ተግባራዊ ማረጋገጫ ለማግኘት ኬንያን የመሳሰሉ ሀገራትን ጨምሮ ከአፍሪካ ህብረት ጋር ተቀራርበን እየሰራን ነው ብለዋል አንቶኒ ብሊንከን። የውጭ ጉዳይ ሚኒስትሩ በዚሁ ንግግራቸው ዩናይትድ ስቴትስ በትግራይ ለተፈጸሙ የመብት ጥሰቶች ተጠያቂነት እንዲኖር ማረጋገጥ ትፈልጋለች ብለዋል። በዚህም ገለልተኛ የሰብአዊ መብት መርማሪዎች ቡድን ወደ ክልሉ እንዲገባ ሀገራቸው ትኩረት መስጠቷንም አስረድተዋል። አማራ ከኦሮሚያ ከትግራይና ከሌሎች ህዝቦች ጋር በግድ ጦርነት እንዲከፍትና ኢትዮጵያ እንድትፈራረስ የሚፈልግ መንግስት ተፈጥሯል ብለን ለመወሰን በቂ ምክንያት አለን ሲል የአማራ ህዝባዊ ማህበራት ፎረም መግለጫ አውጥቷል። የአማራ ህዝባዊ ማህበራት ፎረም ሰሞንኛ ጉዳዮችን በተመለከተ ባወጣው ጠንከር ባለ መግለጫ ነው አማራ ከኦሮሚያ ከትግራይና ከሌሎች ህዝቦች ጋር በግድ ጦርነት እንዲከፍትና ኢትዮጵያ እንድትፈራረስ የሚፈልግ መንግስት ተፈጥሯል ብለን ለመወሰን በቂ ምክንያት አለን ያለው የአማራ ህዝባዊ ማህበራት ፎረም ይህን በተመለከተ ያወጣው መግለጫ እንደሚከተለው እናቀርብላችሁ። በአማራ ክልል የመሬት ወረራ አስፈሪ ደረጃ ላይ ደርሷል ሲሉ የክልሉ ርዕሰ መስተዳድር ይልቃል ከፋለ ተናገሩ። ድርጊቱ በክልሉ ከተሞችና ገጠራማ አካባቢዎች ተስፋፍቷል ያሉት ርዕሰ መስተዳድሩ መንገድና ትላልቅ ግድብ በሚሰራባቸው አካባቢዎች ሆን ብሎ ልማትን ለማደናቀፍ የሚሰራው ስራ እጅግ በጣም የሚያስደነግጥና የሚያስፈራ ነው ብለዋል። የአማራ ክልል መሬት ቢሮ በበኩሉ በክልሉ ካሉ 4.5 ሚሊዮን ባለይዞታ አርሶ አደሮች መካከል ዘመናዊ የመሬት ባለቤትነት ማረጋገጫ የተሰጣቸው ግማሽ ያህሉ ብቻ እንደሆነ አመልክቷል። በአማራ ክልል ያለውን የህገ ወጥ መሬት ወረራና አጠቃቀም መልክ ለማስያዝን ያስችላል የተባለ ክልላዊ ውይይት በባህር ዳር ከተማ እየተካሄደ ነው። በውይይቱ ላይ እንደተገለጸው በከተማ ህገ ወጥ የቤት ግንባታና ይዞታን ማስፋፋት፣ በገጠር ደግሞ የወል ወይንም የጋራ መጠቀሚያ መሬትን ለግል ማድረግና በተሳሳተ መንገድ ህጋዊ የማስደረግ ስራ ተስፋፍቶ ቀጥሏል። ይህም ዛሬ በተጀመረውና ነገ ይጠናቀቃል በተባለው ውይይት ላይ ቀርቧል። የአማራ ክልል መሬት አስተዳደር ቢሮ ኃላፊ አቶ ሲሳይ ዳምጤ በዚህ ወቅት እንዳብራሩት በክልሉ ከሚገኙ 4.5 ሚሊዮን ባለይዞታዎች መካከል እስካሁን ግማሽ ያክሉ ናቸው ዘመናዊ የመሬት ባለቤትነት የመሰከረ ወረቀት ያላቸው። በክልላችን 4.5 ሚሊዮን የገጠር መሬት ባለይዞታዎች እስካሁን ድረስ ባለው አፈጻጸም ከ2.5 ሚሊዮን በላይ ባለይዞታዎች 11.3 ሚሊዮን የእርሻ ማሳዎችና ከ5.5 ሚሊዮን ሄክታር መሬት በላይ በሁለተኛ ደረጃ የይዞታ ማረጋገጫ ተመዝግቧል ብለዋል። ከ10 ዓመቱ መሬት እቅድ አኳያ ስናየው 50 ከመቶ በላይ ነውም ሲሉ አክለዋል። ጅምሩ መልካም ነው የሚሉት ኃላፊውም ሆኖም ግን ሂደቱን በማወቅም ሆነ ባለማወቅ የሚያደናቅፉ አካሄዶች እንዳሉም ገልጸዋል። በክልሉ ያለው የመሬት አጠቃቀም በብዙ መልኩ ስርዓት የጎደለው በመሆኑ በገጠር ለሚኖሩ አርሶ አደር የሰላም ጠንቅ እየሆነ መጥቷል ያሉት ደግሞ የክልሉ ርዕሰ መስተዳደር ይልቃል ከፋለ ናቸው። የመሬት ወረራ አስፈሪና አስደንጋጭ እየሆነ መጥቷል ያሉት ርዕሰ መስተዳድሩ የመሬት አጠቃቀምን በአግባቡ ካልያዝነው ለማህበራዊ ኢኮኖሚያዊና ፖለቲካዊ ቀውስ ይዳርገናል ብለዋል። የተጀመረው ዘመናዊ የመሬት ስሪት ተግባራዊ እንዲሆንና ስርዓት ያለው የመሬት አጠቃቀም በክልሉ እንዲሰፍን በሁሉም ደረጃ ያሉ አመራሮች ለጉዳዩ ትኩረት ሰጥተው እንዲሰሩም አሳስበዋል። ነገ በሚጠናቀቀው ውይይት ከሁሉም የክልሉ አካባቢዎች የተወከሉ ከ2000 በላይ ተሳታፊዎች ተገኝተዋል።